እንደምላችኋል የዕለቱን የኤቢሲ የሰባት ሰዓት ዜና አርዕስተ ዜናውን በማስቀደም ጀምራለን። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ዛሬ ተጀመረ። የሶሪያ ጦር በተቃዋሚዎች ስር የነበረችውን ጉታ ግዛት ለሶስት በመክፈል በመንግስት ቁጥጥር ስር እያዋሏት እንደሚገኙ ተገለጸ። ከኛ ጋር ሆኖ ተመስገን በየነ ነኝ። በመጀመሪያም የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ዛሬ ተጀመረ። ኮሚቴው ባለፈው ታህሳስ የአገሪቱን ወቅታዊ ሁኔታና የጥልቅ ተሃድሶ የደረሰበትን ደረጃ መገምገሙ ይታወሳል። ይህን ተከትሎም ሁሉም ብሔራዊ ድርጅቶች ግምገማ እንዲያደርጉ በተቀመጠው አቅጣጫ መሰረት ግምገማቸውን አጠናቋል። ስራ አስፈጻሚ ኮሚቴው በብሔራዊ ድርጅቶች ግምገማና በተቀመጠው አቅጣጫ መሰረት በሚያቀርቧቸው ሪፖርቶች ላይ ውይይት ያካሂዳል። የስራ አስፈጻሚ ኮሚቴውን ስብሰባ መጠናቀቅ ተከትሎም የኢህአዴግ ምክር ቤት ስብሰባ እንደሚካሄድ ከኢህአዴግ ጽህፈት ቤት ያገኘነው መረጃ ያሳያል። በምክር ቤቱ ስብሰባም በድርጅቱ ህገ ደንብ መሰረት የግንባሩን ሊቀመንበር እንደሚመርጥም ይጠበቃል። በሀገሪቱ የተከሰተውን ሁከትና ግርግር በማረጋጋት የህዝቡን ሰላም ለማስጠበቅ የአስቸኳይ ጊዜ አዋጅ ታውጆ ተግባራዊ የተደረገ ነው። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት እንዳስታወቀው አዋጁን ለማስተግበር በሁሉም አቅጣጫ የጸጥታ ኃይሎች ተሰማርተው ግዳጃቸውን በመወጣት ላይ ናቸው። የተፈጠረውን ሁከትና ግርግር እንደ ምቹ አጋጣሚ በመቁጠር ሁኔታውን ለማባባስና ለራሳቸው የጥፋት ሴራ ለማዋል በሞያሌ አካባቢ የኢትዮጵያን ድንበር ተሻግረው የገቡ የኦነግ ታጣቂዎችን ለመቆጣጠርና ለመደምሰስ አንድ የሻለቃ ጦር በስፍራው ላይ ለግዳጅ ተሰማርቶ ይገኛልም ነው ያለው ሴክሬታሪያቱ። ይሁን እንጂ የሻለቃው ጦር አዛዥ የሚገኝበት አምስት የሻለቃዋ የሰራዊት አባላት የተሳሳተ መረጃ ይዘው ባደረጉት እንቅስቃሴ በአካባቢው ህብረተሰብ ላይ ጉዳት ደርሷል። በጉዳቱም የዘጠኝ ሰዎች ህይወት ሲያልፍ 12 ሰዎች ላይ ደግሞ የመቁሰል አደጋ መድረሱንም ገልጿል። በአሁኑ ወቅት የሻለቃዋን አዛዥ ጨምሮ አምስቱ የሰራዊቱ አባላት ትጥቃቸውን ፈተው በቁጥጥር ስር እንዲውሉም ተደርጓል። የማጣራት ስራም እየተካሄደባቸው ነው። የማጣራት ስራውንም በአጭር ጊዜ በማጠናቀቅ ዝርዝር ውጤቱ ለህዝብ የሚገልጽ መሆኑን የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሴክሬታሪያት ጽህፈት ቤት አስታውቋል። በዚህ አጋጣሚ ለጠፋው የሰው ህይወትና ጉዳት ኮማንድ ፖስቱ ሀዘኑን ገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃ እንዲሰጡን ከአስቸኳይ ጊዜ ኮማንድ ፖስት ሴክሬታሪያት ተወካይ ሌትናል ጀነራል ሀሰን ኢብራሂም ጋር ቆይታ ልናደርግ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ ሌተናል ጀነራል ሀሰን። ይህ ሁኔታ እንዴት ሊፈጠር ቻለ ከሚለውን ጀምር። እንግዲህ በቅድሚያ ትላንት በሞያሌ ከተማ በተከሰተው ግጭት የዜጎቻችን ህይወት አልፏል፣ የመቁሰል አደጋም ደርሷል። በዚህ በደረሰው አደጋ የኮማንድ ፖስቱ በድጋሜ የተሰማውን ከፍተኛ ሀዘን መግለጽ እንደሚፈልግ ገልጻለሁ። በሌላ መንገድ በዛሬው ዕለት የሰራዊቱ ከፍተኛ አዛዦች የሚገኙበት አንድ ቡድን በሄሊኮፕተር በፍጥነት ወደ ቦታው ሂዷል። የተጎጂ ቤተሰቦችን ያነጋግራል፣ የማጽናናት ስራም ይሰራል፣ የአካባቢው ህብረተሰብንም የማነጋገርና የማረጋጋት ስራም ይሰራል። በትላንትና ዕለት የተከሰተው ሁኔታ እንግዲህ አንድ የሻለቃ ጦር በሞያሌ አካባቢ ይገኛል። የሻለቃው ግዳጅ የአስቸኳይ ጊዜ አዋጅ ግዳጅ አይደለም። ከአስቸኳይ ጊዜ አዋጅ ግዳጅ ጋር የተያያዘ ግዳጅ የተሰጣቸው አይደሉም። ነገር ግን የኦነግ ኃይል በሀገሪቱ እየተፈጠረ ያለውን ሁኔታ በመጠቀም ሁኔታውን ለማባባስ በሶስት አቅጣጫዎች ወደ ሀገሪቱ የመግባት እንቅስቃሴ እያደረገ እንደሆነ ይታወቃል። ባለፉት ቀናቶችም
በምዕራብ ኢትዮጵያ በምስራቅ ኢትዮጵያና በደቡብ ኢትዮጵያ በደቡብ ኢትዮጵያ ደግሞ በሞያሌ አካባቢ የኦነግ ኃይል ወደ ሀገራችን የመግባትና ሁኔታውን የማባባስ ስራ ለመስራት እየተንቀሳቀሰ በመሆኑ ሻለቃዋ በዚህ በሞያሌ አካባቢ የሚገባውን የኦነግ ኃይል ለመቆጣጠርና ለመደምሰስ ነው ግዳጁ ተሰጥቷት የነበረው። ትላንት በአጋጣሚ የተሳሳተ መረጃ በመያዝ በተፈጠረ ግጭት የ9 ሰዎች ህይወት አልፏል። የ12 ሰዎችም የመቁሰል አደጋ ደርሶባቸዋል። እንግዲህ በአንድ በኩል የተሳሳተ መረጃ በመያዝ መስራቱ፣ በሌላ በኩል ደግሞ ሰራዊቱ እንደዚህ አይነት ግርግር በሚፈጠርበት ጊዜ ሁኔታውን የሚቆጣጠርበት የግዳጅ አፈጻጸም ደንብ አለው። ይህን የግዳጅ አፈጻጸም ደንብ ያልተከተለ የእርምጃ አወሳሰድም እንደነበረ ማወቅ ተችሏል። ከዚህ አኳያ በወቅቱ በዚህ ጉዳይ ላይ የተሳተፉ ከ5 ያልበለጡ የሰራዊቱ አዛዥን ጨምሮ የመጀመሪያው እርምጃ ተወስዷል። የመጀመሪያ መወሰድ ያለበት እርምጃ ትጥቃቸውን በማራገፍ በቁጥጥር ስር የመዋል ነው። ከዚህ አኳያ የብርበራ ስራውም ተጀምሯል። በሰራዊታችን እንደዚህ አይነት ጥፋቶች ወይም ስህተቶች በሚገኙበት ጊዜ የዲሲፕሊን የሚሆን ወታደራዊ ነክ የሆኑ ወንጀሎች ሁኔታው የሚጣራበት ስርዓት አለ። ከማጣራትና ከመመራ በኋላም ወደ ፍርድ ቀርቦ በወታደራዊ ፍርድ ቤት የሚታይበትም እና ፍርድ የሚያገኝበት ሁኔታም አለ። ስለዚህ ይህን ሁኔታ ተከትሎ ጉዳዩ የሚጣራና እርምጃ የሚወሰድ ይሆናል። ጥሩ። በቀጣይስ እንደዚህ አይነት ችግር እንዳይፈጠር የሚደረገው ጥንቃቄ ምን ይሆናል? እንግዲህ ይሄ ጉዳይ ከመጀመሪያው የተመለሰ ነው። የሰራዊቱ የግዳጅ አፈጻጸም ደንብ መመሪያ አለ። መመሪያው ሁሉም ሰራዊት በዚህ ጉዳይ ሰልጥነዋል። በተጨማሪ ደግሞ ልዩ ግዳጅ እንደዚህ አይነት የማረጋጋት ግዳጅ የሚሄዱ ዩኒቶች ደግሞ በኪሳቸው የሚይዙት የግዳጅ አፈጻጸም ካርድ አለ። ይሄ ሁልጊዜ እንዲያስታውሱት ነው እና ኃይል ሲጠቀሙም ገዳይ የሆነ ኃይል ከመውሰድ በፊት ሌሎች እርምጃዎችንም በመውሰድ ማቆምና መቆጣጠር እንዲችሉ የተዘጋጀ ነው እና አሁንም ሁሉም አዛዦች፣ በየአካባቢ ያሉ አዛዦች የግዳጅ አፈጻጸም ደንቡን ሙሉ በሙሉ በማስታወስ እንዲተገብሩ ለሁሉም መመሪያ ተላልፏል። ቁጥጥሩም በዛ መንገድ ይደረጋል ማለት ነው። መልካም። በዚህ አጋጣሚ በሀገር ደረጃ ያለው የህዝቡን ሰላምና መረጋጋት የማረጋገጥ ሁኔታውስ ምን ይመስላል የሚለውን በመጨረሻ እናንሳ። በአሁኑ ሰዓት በመላ አገሪቱ የተሻለ መረጋጋት ሁኔታ ነው ያለው። ባለፉት የተወሰኑ ቀናት መንገዶች የመዝጋት፣ የንግድ እንቅስቃሴ የማቆም የመሳሰሉ ድርጊቶች ነበሩ። ህብረተሰቡና የጸጥታ ኃይሉ በጋራ ባደረጉት እንቅስቃሴ በሁሉም አካባቢ አሁን መስመሮች ተከፍተዋል። ሰላማዊ የሆነ የትራንስፖርት እንቅስቃሴ፣ ሌሎች የንግድና የመሳሰሉ ማህበራዊ እንቅስቃሴዎችም ተጀምረዋል። ይህ ሁኔታ እንደተጠበቀ ሆኖ እስካሁን ድረስ በነበሩ የማረጋጋት ስራዎችም በቁጥጥር ስር የዋሉ በርካታ ኃይሎች አሉ። እነዚህ ኃይሎች ወጣቶች የሁከትና ግርግር በመቀስቀስና በመሳተፍ በጸጥታ ኃይሎች ላይ የትንኮሳ እርምጃ በመውሰድ ህብረተሰቡ የእነሱን ተልእኮ እንዲያሳካ በማስገደድ መንገድ እንዲዘጋ በማድረግ ንግዱ እንዲዘጋ በማድረግ በማስገደድ እንቅስቃሴ ላይ የነበሩ ወጣቶች ናቸው። ከነዚህ ውስጥ አብዛኛው ወጣት ትምህርት ተሰጥቷቸው ተለቀዋል። የተወሰኑ ግን ዋነኛ የተባሉት ያው ተመሳሳይ የማጣራት ስራው እስከሚካሄድ ድረስ ትንሽ ቆይተዋል። አሁንም በአሁኑ ሰዓት ተጨማሪ ይህን አጋጣሚ በመጠቀም ሁከቱን ለማስቀጠል የሚደረግ የጥሪና ቅስቀሳ አለ። የአስቸኳይ ጊዜ አዋጅ መመሪያውን በተገቢ ሁኔታ የጸጥታ ኃይሉ ያስፈጽማል። ህብረተሰቡም እስካሁን ድረስ ያደረገውን ትብብር በዚህ መንገድ አጠናክሮ መቀጠል ይኖርበታል እንላለን። መልካም። የአስቸኳይ ጊዜ ኮማንድ ፖስት ተወካይ ሌተናል ጀነራል ሀሰን ኢብራሂም ለሰጡን መረጃ በተመልካዩ ስም አመሰግናለሁ። የኢትዮጵያ አየር መንገድ ዓለም አቀፉን የሴቶች ቀን ምክንያት በማድረግ በሴት የበረራ ሰራተኞች አማካኝነት የተከናወነ በረራ ወደ አርጀንቲና ዋና ከተማ ቦነስ አይረስ አድርጓል። ሴቶች ይህንን ተግባር ማከናወናቸው ከኢትዮጵያም አልፎ ለአፍሪካውያንም ጭምር ኩራት ነው ብለዋል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ተወልደ ገብረ ማርያም። ፀሐይ ኃይሉ
የኢትዮጵያ አየር መንገድ በሴት አብራሪና ሙሉ የበረራ ሰራተኞች ብቻ የተከናወነው የመጀመሪያ በረራውን በታይላንድ ባንኮክ ያደረገው በ2008 ዓ.ም ተመረተ ነው። አየር መንገዱ አሁንም ለአራተኛ ጊዜ ዓለም አቀፉን የሴቶች ቀን ምክንያት በማድረግ በሴት አብራሪና የበረራ ሰራተኞች አማካኝነት ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ደቡብ አሜሪካዊቷ አርጀንቲና ዋና ከተማ ቦኖስ አይረስ በረራ በይፋ ጀምሯል። ለመጀመሪያ ጊዜ በኢትዮጵያ አየር መንገድ በብራዚል ባንኮክ ወደ ቦኖስ አይረስ በሚደረግ የኢትዮጵያ ሴቶች የተሰባሰቡበት ይሄን የሚያክረሽን ፍላይት ተደርጎ በሰላም ደርሶ ሲመለሱ ቢከበር ቢደምቅ ደስ ይለኛል። I think that is a fantastic thing that ይህ በጣም አስገራሚ ነው። በሙሉ የሴት ባለሙያዎች የሚደረግ በረራ መሆኑን ልዩ ያደርጋል። ከፓይለንቷና ከረዳቷ ጋር አውርቼ ነበር። በጣም ደስ ይላሉ። እኔና ባለቤቴ እንዲህ አይነት በረራ ስናደርግ የመጀመሪያችን ነው። ግን ደስ ይላል። እየተዝናናን ነው። ወደ ቦኖስ አይረስ በረራውን ሲያደርግ የመጀመሪያ የሆነውና በሙሉ ሴቶች የተከናወነው አየር መንገዱ 302 መንገደኞችን አሳፍሮ 13 ሰዓት ከ30 ደቂቃ በረራ አድርጎ በተሳካ ሁኔታ በቦኖስ አይረስ አውሮፕላን ማረፊያ ደርሷል። አብራሪ አምሳለ ጓሉ ደግሞ በኢትዮጵያ አየር መንገድ ቦይንግ 777 እና 778 ዋና አብራሪ ስትሆን የዕለቱን በረራም በተሳካ ሁኔታ አጠናቃለች። ኮንግራቹሌሽንስ። የተለየ ችሎታ ስላለኝ አይደለም እኔ እዚህ ተገኘሁት። በጣም ብዙ ሰው ሊሰራው የሚችለው ስራ ነው። ብዙ አሁን እንደዚህ ለየት ብለን ለነታየቻል ነው። ይሄ በተለምዶ የወንዶች ስራ ነው ተብሎ የሚታሰብ ያመለካከት ለውጥ